ዛሬ ምን መልከተው እንግዲህ የበረከት ተስፋዬን ክብር አለ የሚለው መዝሙር ነው እንግዲህ እንደሚመቻቹ ተስፋ አረጋለሁ ይሄን ያያያችሁ አብራችሁ መስራት ትችላላችሁ ይሄን ቪዲዮ ደግሞ ላይክ በማድረግ ብትጀምሩ በጣም ደስ ይለኛል እና ደግሞ አመሰግናለሁ እንደምታረጉ ተስፋ አርጌ ማለት ነው እንግዲህ በረከት ያወጣው ሶስተኛው አልበም አለ በጣም አሪፍ ነው ይሄ ክብር አለ ደግሞ የሚለው አፍሮቢት ነው እንዴት እንደሰራው በጣም ጥቂት የሆኑ ሳውንዶችን ነው የተጠቀመው እንዴት እንዳቀናበረው እንዴት አሬንጅ እንዳደረገው እና ያለን የምናየው ደግሞ በተለይ መግቢያው ላይ ያለችውን ሙዚቃ ነው የመግቢያው ሙዚክ ማለት ነው ኢንትሮ ነው የምናየው እንግዲህ መጀመሪያ ጀስት እናዳምጠው መግቢያው እንዳያችሁት ሜቢ ከዛ በኋላ ትንሽ ድራም ጨምሬበታለሁ ቤዝም ጨምሬበታለሁ ለተኛው ፓርት ላይ እሱን ማብረን እንመለከታለን የተጠቀመው እንግዲህ እኔ የተጠቀምኩት ፍለክስ የሚለው ኢንስትሩመንት ነው ፕለጊን ነው እዛው ኤፍኤል ስቱዲዮን ዳውንሎድ ስታረጋጓለ ከሌሎቹ በተሻለ ሪል የሆነ ድምጾችን ታገኛላችሁ ክሊን የሆኑ ድምጾችን ታገኛላችሁ እንግዲህ ኤፍኤል ስቱዲዮን ኢንስቶል ስታረጋጓ የምታገኙት ፕለጊን ነው ሌላ እንግዲህ አትሞስፌር ላይ ትንሽ የተጠቀምኩት አለ እሱ ከሌላ ሳውንድ ያመጣው ይፈልጋችሁትን አትሞስፌር መጠቀም ትችላላችሁ ኦኬ ከሜሎዲውን ጀምርና ጀስት ሌሎቹን ላጥፋቸውና ሜሎዲውን መልከት የጊታሩን ፓርት ማለት ነው የጊታሩ ፓርት እንግዲህ ይሄን ይመስላል በጣም ኢዚ ነው ጀስት የፒያኖን ፓርት እንመልከት ብላችሁ የፒያኖ ፓርት ይሄን ይመስላል ጀስት መዝሙሩ ያለው A sharp ላይ ነው እንግዲህ A sharp ላይ ዳቹ just A sharpን እንትን አውጣችሁ መስራት ትችላላችሁ ማለት ነው ይሄን ይመስላል ፓተርኑ የጊታሩን ፓተርን ከሰራችሁት በኋላ የሳክስፎን ፓርት እዛው ላይ መድገም ነው ግን የሳክስፎን ፓርት የሚመጣበት ቦታ አለ ከዚህው ጀምሮ ያለውን ራሱን ኮፒ አርጋችሁ መድገም ነው ማለት ነው ሌሎቹን እንግዲህ سنመለከት የ የአፍሮቢት ምቶች ተመሳሳይ ናቸው ፐርከሽን እና ጀስት ትንሽ ሼክ ነው የተጠቀምኩት ራሱ ላይ እንዳለው ማለት ነው ጀስት አሬንጅ ስታረጉትም እንደዛው ነው ለምሳሌ ፒያ የሳክስፎን የሚመጣበትን ቦታ ላይ ታስቀምጣላችሁ ይሄኛው ደግሞ ልክ ሜሎዲው እንደጀመረ ነው ሼኩ የሚመጣው አትሞስፌሩም ደግሞ ከዛው አላ ነው የሚመጣው ማለት ነው የእንትኑን ፓርስ እንመለከት ደግሞ ከድራም ጋር አብሮ ያለው ማለት ነው ከድራም ጋር ያለው ፓርት ይሄን ይመስላል አሬንጅ ስታረጉት የምታስቀምጡበትን ቦታ ያያችሁ መስራት ነው እንግዲህ የተጠቀምኩት እንዳያችሁት በጣም ሲምፕል ነው ሰባት ድምጽ ነው ኢንትሮ ፓርት ብቻ ማለት ነው እንግዲህ ይሄኛውን እናንተም እየሰራችሁ ጀስት እንዴት እንደሆነ ማየት ትችላላችሁ ይሄኛውን ደግማችሁ ኢንትራሪ ያያችሁ መስራት ትችላላችሁ አንድ ላይ እናዳምጠው እንግዲህ ይሄን ይመስላል ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ አመሰግናለሁ